የሀገሪቷን ከፍተኛ ኢኮኖሚ እንደምታመነጭ የሚነገርላት አዲስ አበባ ከውብ ህንጻዎቿ ጀርባ ከግዙፍ የንግድ ተቋሞቿ ባሻገር እነ ወይዘሮ አልማዝን የመሰሉ አቅመ ደካማ እናቶችንም በውስጧ ይዛለች። ወይዘሮ አልማዝ ለበርካታ አመታት ኑሮን ባስቸጋሪ ሁኔታ በመሃል ቦሌ አሳልፈዋል። ያው ሰው ቤት እንጀራ ጋግሬ ልብስ አጥቤ አሻሮ ቆልቼ ወጥ ቤት እየዞርኩ እየሰራሁ እዚህ ደረስኩ። ሜዳ ላይ አሻሮ ስቆላ ቀበሌዎቹን ይዘውብኝ ይመጣሉ። የመንግስት ቦታ ነው ለምን አሻሮ ቆላሽ ተብዬ የጠመቅኩት ጠላ ሁሉ ተደፍቷል። አሁን ኦቪድ ግሩፕ በተሰኘ የግል ኩባንያ ይህ ቤት ተገንብቶ ከነ ሙሉ የቤት እቃው ተበርክቶላቸዋል። በዘጠኝ ወር ተወልጃለሁ። እናቴ ሆድ ውስጥ ሆኜ ተወልጄ ተፈጠርኩ ተወለድኩ ዛሬ ማለት ነው። አመሰግናለሁ ህዝቤን፣ አመሰግናለሁ። አላወኩም እኔ እንደዚህ ማገኝም አልመሰለኝም ነበር። በዘንድሮ የክረምት በጎ ፍቃድ መርሃ ግብር እና ወይዘሮ አልማዝን ጨምሮ 113 የክፍለ ከተማው ነዋሪዎች በባለሀብቶችና በክፍለ ከተማ አስተዳደሩ ትብብር ቤታቸው ታድሶላቸው ቁልፋቸውን ተረክበዋል። ከመኖሪያ ቤት ባሻገር የንግድ ሱቆችም ለነዋሪዎች ተበርክተዋል። ስናስተላልፍ አንደኛው መኖሪያ ቤቶቹ ላይ በጣም የደከሙ ጧሪ የሌላቸው በሽተኛ የሆኑ እንኳን ለቤት ክራይ ለራሳቸው መታከሚያ የሌላቸውን ሰዎች ለይተን እነሱ የሚያገኙበት መስፈርቱ አንድና አንድ ብቻ ነው፣ ኢትዮጵያዊነት ብቻ። በዚህ ነው ያስተላለፍነው። ለነዋሪዎቹ ቁልፉን ያስረከቡት በምክትል ከንቲባ ማዕረግ የማዘጋጃ ቤታዊ ዘርፍ ስራ አስኪያጅ አቶ ጥራቱ በየነ ባለፉት አመታት ፍትሃዊ የሀብት ክፍፍል ባለመኖሩ ምክንያት የሀገር ባለውለታዎች ጭምር በጎዳና ላይ ህይወት እንዲገፉ መገደዳቸውን አስታውሰዋል። ችግሩን በጥናት በመለየት መፍትሄ ለማበጀት እየተሰራ ስለመሆኑም ጠቅሰዋል። የጋራ መኖሪያ ቤት ኮንዶሚኒየሞችን ጨምሮ፣ በህገወጥ መንገድ የተያዙ መሬቶችን ጨምሮ፣ በህገወጥ መንገድ የተያዙ የቀበሌ ቤቶችን ጨምሮ ሁሉም የዚህ አይነት ህገወጥነት የታየባቸውን በጥናት በመለየት ወደ ህጋዊ አሰራር ውስጥ በማስገባት አግባብነት የሌላቸውን አካላት ደግሞ እንዲወጡና ተጠያቂ እንዲሆኑ የማድረግ ስራ፣ ፍትሐዊነት እንዲረጋገጥ ዜጎች እኩል መጠቀም የሚችሉበትን ሁኔታ የመስራት ስንሰራ ቆይተናል። ማለት በህገ ወጥ መንገድ የተያዙ መኖሪያ ቤቶችንና የንግድ ሱቆችን በማስለቀቅ የመዲናዋ ነዋሪዎችን ፍትሃዊ ተጠቃሚ ለማድረግ ከመስራት ባሻገር በዘንድሮ የክረምት በጎ ፍቃድ መርሃ ግብር ብቻ እስከ 1365 የአቅመ ደካማ ቤቶች እንደታደሱም ተናግረዋል። አሁንም ግን በርካታ ባለሀብቶች ባሉባት ከተማ ውስጥ ጎዳና ላይ አሊያም ቤት ለመባል በማይመጥን መኖሪያ ውስጥ የሚኖሩ ዜጎች ሊኖሩ እንደማይገባም አሳስበዋል። በእስካሁኑ ስራችን ከ1800 በላይ የሚሆኑ ቤቶች በእድሳት ላይ በግንባታ ላይ ይገኛሉ። ከ1365 በላይ ቤቶች እስካሁን አጠናቀናል ማለት ነው። ይሄ ትልቅ ስኬት ነው፣ ግን በቂ አይደለም። ከተማችን በርካታ ባለሀብቶች ያሉባት ከተማ ናት። ከተማችን ብዙ አቅም ያላቸው ዜጎች ያሉባት ከተማ ናት። ብንተባበርና ብንደጋገፍ የብዙ ዜጎችን ሕይወት መቀየር እንደሚቻል በአጭር ጊዜ ውስጥ አይተናል። በቦሌ ክፍለ ከተማ ለነዋሪዎች ከተላለፉ የንግድ ቤቶች ውስጥ 14ቱ በህገወጥ መንገድ ተይዘው የነበሩ ናቸው የተባለ ሲሆን 134 የመኖሪያ ቤቶች ደግሞ የመንግስት ቤቶችን ለሶስተኛ ወገን ሲያከራዩ ከነበሩ የመዲናዋ ነዋሪዎች የተወሰዱ መሆናቸው ተጠቅሷል።